ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን ወደ ኢትዮ ብሌንድ ቻናል በሰላም መጣችሁ። አሁንም ማቀርብላችሁ እዚህ ወደ ቪዲዮ ላይ እንደምትመለከቱት ይህኛውን ሲን እንዴት እንደሚሰራ ነው። ይሄ ክፍል 2 ቱቶሪያል ነው። ለቻናሉ አዲስ የሆናችሁ ሰብስክራይብ፣ ላይክ እንዲሁም ደግሞ የደወል ምልክቱን በመጫን የቻናሉ ቤተሰብ መሆን ትችላላችሁ። እኔ ሰለሞን እባላለሁ። ተከታተሉ። አሁን ብሌንደር የሚለውን ሶፍትዌር እንከፍታለን። ከዛ ሺፍት ኤ ትጫኑና ኢሜጅ የሚለው ውስጥ ሪፈረንስ መነሻ ሐሳብ የሚሆናችሁ ፎቶ እኔ ዳውንሎድ አድርጌ ነው። የምትፈልጉትን ፎቶ እናንተ መጠቀም ትችላላችሁ። አሁን ፍሮንት ላይ አንድ ቁጥር በመጫን ፍሮንት ላይ ሮቴት አርን ተጭናችሁ 90 ዲግሪ በኤክስ አክሲስ ላይ ወደ ፍሮንት ላይ ታደርጉታላችሁ። ከዛ ሺፍት ኤ ትጫኑና ሜሽ ላይ ሲሊንደር የሚለውን ትጠቀማላችሁ። ከዛ ዜድን ተጭናችሁ ወደ ዋየር ፍሬም ተቀይሩትና ዋየር ፍሬም ላይ ስኬል ኤስን ተጭናችሁ ስኬል ባለፈውም ነግሬያችኋለሁ። ከዛ ቨርታይሰሶቹን እነዚህ ነጥቦቹን ሴሌክት ታደርጋላችሁ በቢን ተጭናችሁ። ከዛም ድራግ ታደርጋላችሁ በጂ ተጠቅማችሁ ደግሞ ድጋሜ ልክ ከኢሜጁ ጋር ሳይዝ እንዲመጣጠንላችሁ በዜድ አክሲስ ፊት ታደርጋላችሁ ማለት ነው። ወደ ታች እየጎተታችሁ ከዛም ኢ ለኤክስትሩድ ነው ለመጎተት ያህል። ከዛም ስኬል ታደርጋላችሁ ከኢሜጁ ጋር ከፎቶ ጋር ተመሳሳይ የሆነ እንትን እንዲሆንላችሁ ነው። ስኬል ኤክስትሩድ በማድረግ ኤስን ኢን በመጫን ይሄንን ከኢሜጁ ጋር ከምስሉ ጋር የተስተካከለ እንትን ታደርጋላችሁ ማለት ነው። አሁን ይሄኛውን ስኬል እናደርጋለን ኢ ተጭነን ከዛ ስኬል። ምክንያቱም የቦትሉን ካያችሁት ከውስጥ ትንሽ ገባ ያለ ስለሆነ እሱን በዋየር ፍሬም ዜድን ተጭናችሁ ወደ ዋየር ፍሬም ተቀየራችሁት በኋላ ታስተካክላላችሁ ማለት ነው። አሁን ሉፕ ከት ትመጡና እዚህ ጋር ስሙዝ የሆነ ሼድ እንዲኖራችሁ ሉፕ ከት የተወሰነ ቦታ ሉፕ ከት ታደርጋላችሁ ማለት ነው። አሁን ቢን ተጭናችሁ ሴሌክት ታደርጋላችሁ እነዚህ ነጥቦች። ከዛ ድጋሜ ወደ ላይ ኤክስትሩድ እያደረጋችሁ ኢን በመጫን ወደ ላይ እያደረጋችሁ ስኬል ኤስን በመጫን እዚሁ ጋር ደግሞ በተኖቹን የምነካቸውን እንትኖች እንዲታያችሁ ስክሪን ካስቶቹን እዚህ ጋር አስቀምጬላችኋለሁ። እሱን እየተከታተላችሁ እዚህ ጋር ስኬል ኤክስትሩድ ስኬል ያደረጋችሁ ከምስሉ ጋር ከሪፈረንስ ኢሜጃችሁ ጋር ፎቶ ጋር እንዲመሳሰልላችሁ ብቻ ታደርጋላችሁ ማለት። አሁን እዚህ ጋር የክዳኑ ከዛም ስኬል ዳውን ኢ ኤክስትሩድ አውት ታደርጋላችሁ ወደ ውጪ ትለጥጣላችሁ። ይሄ አብዛኛውን በኢ በኤስ እንዲሁም ደግሞ በጂ የሚሰራ ነው። እንትኑን አስቀምጥላችኋለሁ። አሁንም እዚህ ጋር የተጠቀምኳቸው በተኖች አስቀምጥላችኋለሁ። ከዛም እንደዚህ ታደርጋላችሁ ኤክስትሩድ ከዛም ስኬል ታደርጋላችሁ። ይሄን አድርጋችሁ ከጨረሳችሁ በኋላ ኤን ትጫኑና ሁሉንም ሴሌክት ታደርጋላችሁ ዜድ። ከዛ ወደ ሶሊድ ሞድ ትቀይሩታላችሁ ማለት ነው። እዚህ ጋር ሞዲፋየር ውስጥ ገቡና ሰብዲቪዥን የሚለውን ትመርጣላችሁ። ይሄ ቪው ፖርት ላይ ስለሆነ ቪው ፖርት የሚለው ላይ 2 ታደርጋላችሁ። ሬንደር ሲሆን ደግሞ እዛ ጋር 2 ይላል። ሬንደር ላይ እንደዚህ ሆነ ይጣል ማለት ነው። ኦብጀክት ውስጥ ስሙዝ ሼድ የሚለውን ትነካላችሁ። አሁን እንትኑ አያስፈልገንም ሪፈረንስ ኢሜጁ። ስለዚህ ዲሌት ታደርጉታላችሁ ኤክስን ተጭናችሁ ዲሌት። እንግዲህ እንደምታዩት እዚህ ጋር ቦትሉን ጨርሰናል ማለት ነው። በእርግጥ ማቴሪያል ይቀረናል። ማቴሪያሉ እንዴት እንደሚሰራ አሳያችኋለሁ። አሁን ድጋሜ ሪፈረንስ ኢሜጇን እናስገባለን እኩል እንዲመጣልን። ኢሜጅ ሪፈረንስ የሚለውን ትጫኑና የመጀመሪያ የነበረውን ሪፈረንስ ኢሜጅ ትመርጣላችሁ። ከዛም ከቦትሉ ጋር እኩል እንዲመጣላችሁ ጀስት ጂን ተጭናችሁ ወደ ላይ በማድረግ ከምስሉ ጋር እንዲመሳሰልላችሁ ታደርጋላችሁ። ከዛም አሁን ማቴሪያልን ሴሌክት ታደርጋላችሁ። ከዛም ይሄንን ነው የሚሰጣችሁ። ማቴሪያላችሁን ስሙን ቦትል
ብላችሁ ተሰይሞታላችሁ። ከፈለጋችሁ የፈለጋችሁትን ማለት ትችላላችሁ። ከዛ ኢሜጅ አሁን ለዚህ የሚያስፈልገን ሪፈረንሱን የተጠቀምነው ስለዚህ ኢሜጅ ቴክስቸር ታረጉታላችሁ። ኢሜጅ ቴክስቸሩ ላይ ደግሞ ቅድም የተጠቀምነውን ሪፈረንስ ኢሜጅ ወይም ፎቶ የተጠቀምነውን ፎቶ እናስገባለን ማለት። ከዛ እዚህ ጋር እንደምታዩት ይታያችኋል። ወዲያውኑ ቀየራው ማለት ነው። ድራግ ታደርጉና ለሁለት ከከፈላችሁት በኋላ የኛውን ማቴሪያሉ የቅድም የተጠቀምንበት የጠረጴዛው ስለሆነ አሁን ወደ ቦትል ታደርጉታላችሁ፣ ወደ ጠርሙሱ ታደርጉታላችሁ። ይሁን ትጫኑና አንራፕ ታደርጉታላችሁ ማለት ነው። ግን ፕሮጀክት የሚለውን ነው እንትን ብትሉት ኢሜጁን ራሱን ፕሮጀክት እንዲያደርግላችሁ ወይም እንዲገለብጥላችሁ ነው ማቴሪያል ላይ። ከዛም ስኬል ታደርጉታላችሁ ከምስሉ ጋር እንዲመሳሰልላችሁ እኩል እንዲሆንላችሁ ታደርጋላችሁ። ይሄው አቅርባችሁ ስታዩት ከምስሉ ጋር እንዲመሳሰልላችሁ ሙቭ እያደረጋችሁ በስትክክል ከኢሜጁ ጋር እኩል እንዲሆንላችሁ ከምስሉ ጋር እኩል እንዲሆንላችሁ ታደርጋላችሁ። ቢን ተጭናችሁ ሰሌክት እንደዚህ ያደረጋችሁ ከምስሉ ጋር እንዲመሳሰል ታደርጋላችሁ ማለት ነው። ልክ ይሄን ከጨረሳችሁ በኋላ አፕላይ የሚለውን በተን ትጫናላችሁ። አሁን ማቴሪያሉ የመረጣችሁት ማቴሪያል እዚህ ላይ አፕላይ ሆኗል ማለት ነው። አሁን ሬንደር ሆኖ ስታዩት ሬንደር የሚለውን ዜድን ተጭናችሁ ሬንደር የሚለውን ስታዩት ምስሉን ታያላችሁ ማለት ነው። እዚህ ጋር ይሄው እንደምታዩት ትንሽ የተበላሸ ነገር አለው እዚህ ጋር። ያም ደግሞ ማለት የተወሰነ ላሳያችሁ የፈለኩት ከምስሉ ወጥቷል ማለት ነው። የኛ እንትን ወጥቷል ማለት ነው። እዚህ ጋር እንደምታዩት ነጩ የፔፐሩን ፓርት ስለነካ እሱን ስኬል ዳውን ኤስን በመጫን በኤክስ አክሰስ ኤስ እና ኤክስን ተጭናችሁ ስኬል ታደርጋላችሁ። ከዛ ሙቭ በማድረግ ከቦተሉ ጋር ተመሳሳይ እንዲሆንላችሁ ታደርጋላችሁ ማለት ነው። ከዛ አሁን ዜድ ተጭናችሁ ሬንደር ላይ ስታዩት ቅድም ያያችሁትን እንትን ይሞላዋል ማለት ነው። ስለዚህ የተስተካከለ ምስል ታገኛላችሁ ማለት ነው። ያው እዚህ ጋር እንደምታዩት የተስተካከለ ምስል ይገኛል ማለት ነው። ስለዚህ አሁን የምስሉን ማቴሪያል ነው የተጠቀምነው። ስለዚህ የእንትኑን ሪፍሌክሽን ወይም ደግሞ ነጸብራቁን አላገኘንም ማለት ነው። ስለዚህ ራፍነስ የሚለውን ዜሮ ታረጉትና ስፔኩላር የሚለውን ደግሞ ወይም አንጸባራቂ የሚለውን እዛው ትተውታላችሁ 0.5 ሆኖ። አሁን ቦትል የሚለውን ጨርሰናል። ሌላኛው ችኛዋን ራይት ክሊክዋን እንትን ሴሌክት ስታደርጉት ሙሉ ለሙሉ እዚህ ጋር የነበረውን ሲኑ ላይ ያለውን ምስል ያጠፋላችኋል ማለት ነው። ሺፍት ኤ ትጫኑና ኒው የሚለውን ተጭናችሁ አዲስ ኮሌክሽን ሴሌክት ታደርጋላችሁ ማለት ነው። ኮሌክሽኑንም ግላስ ብለን እንሰይመዋለን ወይም የፈለጋችሁትን ማለት ትችላላችሁ። ሺፍት ኤ ታረጉና ኢሜጅ ሪፈረንስ ድጋሜ ልክ ከቦትሉ ጋር ወይም ደግሞ ከዛ ከወይን ጠርሙሱ ጋር ተመሳሳይ ስለሆነ እዚህ ጋር ደግሞ የምንሰራው ብርጭቆዋን ነው። እኔ ይችኛዋን ብርጭቆ መርጫለሁ። የፈለጋችሁትን እናንተ መስራት ትችላላችሁ። ሮቴት በኤክስ አክሰስ 90 ትጫኑና ሺፍት ኤ ታረጉና ሲሊንደር ከዛ ዋየር ፍሬም ላይ ይሆናል። ዜድን ተጭናችሁ ዋየር ፍሬም የሚለውን በደንብ እንዲታያችሁ ነው። ከኋላም ከፊትም ሁሉም መምረጣችሁ እንዲታይ ነው። ከዛ ኤስን ተጭናችሁ ስኬል ከዛ ኢ በዜድ አክሰስ ዜድን ትጫኑና ኢ በዜድ አክሰስ እንደዚህ ይሆናል። ስኬል ከምስሉ ጋር የተወሰነ እንዲመሳሰልላችሁ ማድረግ ነው። ሙሉ ለሙሉ ፐርፌክሽን ወይም ደግሞ ትክክለኛነት አይጠበቅም። መጨረሻ ላይ ስለምታስተካክሉት ኢ ከዛም ኤስ ስኬል ታደርጋላችሁ። ኤስን በመጫን ኢ አሁን ዜድን ተጭናችሁ ወደ ሶሊድ ሞድ ታደርጉታላችሁ። ወይም እዚህ ጋር እንደምታዩት ሶሊድ ሞድ ይሆናል። ከዛ ዋየር ፍሬም ላይ ስትቀይሩት ዜድን ተጭናችሁ ብርጭቆ ወደ ውስጥ ገባ ያለ ነገር ስላለው እሱን እናንተ በኮንሴፕቹዋል ወይም በራሳችሁ
እያያችሁ እንትን ማለት ትችላላችሁ። ከዛ ሉፕ ከት የተወሰነ ይሄ ሰርፈሱ ራፍ እንዳይሆን ስሙዝ ለማድረግ ያህል ነው። ጥርት ያለ ነገር እንዲኖረን ነው ማቴሪያሉ ላይ ማቴሪያል ስትጠቀሙ። ስለዚህ የተወሰኑ ቦታዎች ላይ ሉፕ ከት ጀስት ሰሌክት ነው የምታደርጉት። ቢ ነጥቦቹን ሙሉ ለሙሉ ትመርጡና ይህን ተጭናችሁ ከዛም ስኬል ድጋሜ ሉፕ ከት ያስፈልጋል። መሃል ላይ ስኬል ከምስሉ ጋር እንዲመሳሰልላችሁ ነው። ተወሰነ ሉፕ ከት ያስፈልጋል እዚህ ጋር እሱን ካስተካከላችሁ በኋላ ቢ ሙሉ ትመርጡና ድጋሜ ኢ በዜድ ተጭናችሁ ስኬል ዳውን ታረጋላችሁ። ከዛ በኋላ የተወሰኑ ሉፕ ከት እያረጋችሁ እየከፈላችሁ ከምስሉ ጋር እንዲመሳሰልላችሁ ስኬል ማድረግ ነው። እዚህ ጋር እንዲመሳሰልላችሁ ስኬል ታደርጋላችሁ ማለት ነው። ኦኬ ከዛ የተወሰነ ከዛ ዜድ ፌስ የሚለውን ሴሌክት ታደርጉና ፌሱን ኤክስ ዲሌት ፌስ የሚለውን ታደርጋላችሁ። ሶሊድ ሞድ ላይ ነው። እንትኑ ስለማያስፈልጋችሁ ኤክስ አርጋችሁ ራይት ክሊክ አርጋችሁ ኤክስ ታደርጉና ዲሌት ታደርጉታላችሁ። ሪፈረንስ ኢሜጁን ቅድም እንዳሳያችሁ ሞዲፋየሩን ስሙት ሼድ ታደርጉታላችሁ። ከዛ ሞዲፋየር ላይ ሶሊዲፋይ የሚለውን ቲክነስ ወይም ደግሞ የተወሰነ ውፍረት እንዲኖረው ጠርሙሱ ብርጭቆም የተወሰነ ትመርጥለታላችሁ ማለት ነው። ሶሊዲፋይ ላይ አሁን እኔ የመረጥኩለት 0.25 ነው ለብርጭቆ። አዛ አፕላይ ወደ ሶሊድ ሞድ ላይ ትገቡና አፕላይ ታረጉታላችሁ ማለት ነው። ከዛ ሉፕ ከት የተወሰነ ቦታ ላይ ሉፕ ከት ታረጉትለታላችሁ። ይሄ ለኢንተርናሉ ነው፣ ለውጭ ሳይሆን ለኢንተርናሉ ነው፣ ለውስጥ ላለው ነው፣ ለብርጭቆ ውስጥ ላለው ነው። ሁለቱንም ከመረጣችሁ በኋላ ኤጆቹን ወይም ጠርዙን አልት ራይት ክሊክ ስታደርጉ ማውዙን ይመርጥላችኋል። ከዛ ኤጅ ክሪስ የሚል አለ። ከፈለጋችሁ ኤጅ የሚለው ውስጥ ትገቡና እንትን ትላላችሁ፣ ወይም ደግሞ ሺፍት በአቋራጭ ሺፍት ኢ ስትጫኑ ኤጅ ክሪስ ማለት ወደ ነበረበት ስሙዝ ሼድ ሲደረግ ወይም ሰብ ዲቪዥን ስትጠቀሙ የተወሰነ ነገር እንትን ስለሚል ወደ ነበረበት ለመመለስ ኤጅ ክሪስ የሚል ትጫናላችሁ ማለት ነው። ሺፍት ኢ በመጫን ማለት ነው። ከዛ የተወሰነ ሉፕ ከት ያስፈልጋል። ሉፕ ከት የሚለውን ሰርፈሱ የተወሰነ ስሙዝ እንዲሆን ነው ጫናላችሁ። ድጋሜ ሺፍት ኢ ትጫኑና ኤጅ ክሪስ ድጋሜ ማውዙን ጀስት ሙቭ ስታደርጉት ራሱን እንትን ይልላችኋል። ከዛ ፋይላችሁን ሴቭ አድርጉት እዚህ ጋር። አሁን ወደ ማቴሪያል ነው የምንገባው። የግላስ ማቴሪያል ምን አይነት ነው የሚለው ሙቭ ታረጉታላችሁ። መሀል ላይ እንዲሆን ሴንተር ላይ እንዲሆን ዋየር ፍሬም ላይ ታረጉታላችሁ። ዜድን ተጭናችሁ እዛም ቢን ተጭናችሁ ሴሌክት ካረጋችሁ በኋላ ሺፍት ኤስ ኦሪጂን ቱ ከርሰር ኦሪጂን ቱ ሴንተር የሚለውን ጫናላችሁ። ኦብጀክት ላይ ሴት ኦሪጂን ቱ 3D ከርሰር። ስለዚህ አሁን መሀል ላይ ሆኗል ማለት ነው። ኦብጀክታችን ወይም ብርጭቆ መሀል ላይ ነው ማለት ነው። አሁን ማቴሪያሉን እንመርጣለን። ማቴሪያል ኒው። ከዛም እኔ ግላስ ብዬ ነው የሰየምኩት። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ከዛ ስፔኩላሪቲ ወይም የማንጸባረቅ አቅሙን አንድ ሙሉ ታረጉታላችሁ ማለት አንድ ላይ ስትጫኑ ሙሉ ይሆናል። አሁን ሬንደር ላይ ሆኖ እንድታዩት ስለፈለኩ ነው። ሬንደር ላይ አድርጋችሁ አንድ ስታደርጉት የማንጸባረቅ አቅሙ እዚህ ጋር ታዩታላችሁ ማለት ነው። ልክ እንደ ግላስ እንዲያንጸባረቅ አንድ ታረጉታላችሁ። ራፍነሱን 0፣ ያው ነጭ ነው ከለሩ፣ ቤዝ ከለሩ
ስለዚህ የሱን እንትን እንዳይኖር ማለት ነው። ትራንስሚሽን ላይ አንድ ታደርጉታላችሁ የማስተላለፍ አቅሙን የግላስ ባህሪ እንዲኖረው አንድ ታደርጉታላችሁ። ያው እንደምታዩት እዚህ ጋር ቤዝ ከለሩ ላይ ሙሉ ለሙሉ ነጭ የሚለውን ታስተካክሉታላችሁ። ይሄን ይመስላል። አመሰግናለሁ።